2013 የቤት ኪንግ ኢትዮጵያ ፕሪሚየር ሊግን በክለቡ ታሪክ ለመጀመሪያ ጊዜ አሸናፊ መሆናቸውን ያረጋገጡት ፋሲል ከነማዎች ዋንጫውን የሚያነሱበት ቀን ታውቋል። ፋሲል ከነማ አስቀድሞ ሚያዝያ 30 እንደሚያነሱ ቢገለጽም በነበረው መጠነኛ የዝግጅት እጥረት ምክንያት ለግንቦት 8 መራዘሙ የሚታወስ ነው። ሃትሪክ ስፖርት ባገኘችው መረጃ መሰረት አጼዎቹ በዚህ ሳምንት ከድሬዳዋ ጋር በሚያደርጉት ጨዋታ ባለሜዳ ለመሆናቸውን ተከትሎ ዋንጫውን ለማንሳት ለቀናት መገፋቱ ይታወሳል። በዚህ መሰረት አጼዎቹ ታሪካዊውን ዋንጫቸውን በቀጣይ ሳምንት ቅዳሜ ግንቦት 14 2013 ከጠዋቱ 4 ሰዓት ላይ ከሐዋሳ ከተማ ጋር ከሚያደርጉት ጨዋታ መጠናቀቅ በኋላ ዋንጫውን በይፋ ከፍ አድርገው እንደሚያነሱ ለማወቅ ተችሏል። የዜናው ምንጭ ሃትሪክ ስፖርት ነው። የኢትዮጵያ ቡናው አቡበከር ናስር በሊጉ በዘንድሮ የውድድር ዓመት በክለቡ ከተቆጠሩ 38 ጎሎች 24ቱን ያስቆጠረ ሲሆን በቅዱስ ጊዮርጊሱ ጌታነ ከበደ በ30 ጨዋታዎች የተያዘውን የ25 ጎሎች ሪከርድ ለመስበር የመጨረሻው ምዕራፍ ላይ ይገኛል። አቡበከር ናስር በትላንቱ ጨዋታ የሊጉን 24ኛ ጎል በማስቆጠር በኢትዮጵያ ቡና ክለብ 10 ቁጥር ማሊያ የጎል አዳኝ ከነበረው ከታፈሰ ተስፋዬ ሪከርዱን ተረክቧል። ታፈሰ በ2001 ዓመተ ምህረት የፕሪሚየር ሊጉ ኮከብ ግባግቢ ሆኖ ሲያጠናቅቅ በተሰለፈበት 26 ጨዋታዎች ያስቆጠረው 23 ጎሎችን ነበረ። አቡበከር ናስር በበኩሉ በኢትዮጵያ ፕሪሚየር ሊግ ታሪክ ከፍተኛ ጎል ያስቆጠረ የመጀመሪያው የኢትዮጵያ ቡና ተጫዋች ሲሆን በ23 ጨዋታዎች የሚገርማችሁ 24 ጎሎችን ያስቆጠረው። ይበልጥ አስገራሚ የሚያደርገው በዚህ ሲዝን ለኢትዮጵያ ቡና ከተቆጠሩት 38 ጎሎች ውስጥ 24ቱን ያስቆጠረው አቡበከር ናስር ብቻውን መሆኑ ነው። ቀሪዎቹ 14 ጎሎች ናቸው እንግዲህ በተለያዩ ተጫዋቾች የተቆጠሩት። 24ቱን አቡበከር ከ38ቱ ማስቆጠር ችሏል። በ1993 ዮርዳኖስ አባይ በኤልፓ ያለ በ32 ጨዋታዎች ካስቆጠረው የ24 ጎሎች ሪከርድ ጋር ተስተካክሎ ዋናውን የሊጉን ሪከርድ ለመስበር ቀሪዎቹን 3 ጨዋታዎች ነው የሚጠብቀው አቡበከር ናስር። ከዚህ በተጨማሪም አቡበከር ናስር በትላንትናው ዕለት በሊጉ ከ23 ጎሎች በላይ ያስቆጠረ 5ኛ ተጫዋች ሆኖ በታሪክ ራሱን አስመዝግቧል። ከጨዋታው በኋላ አቡበከር ከሱፐር ስፖርት ጋዜጠኛ ሰይድ ኪያር ጋር ቆይታ አድርጓል። አጠር ያለ ምላሽ ሰጥቷል። እሱን ልንገራችሁ። ክለባችንን ለኮንፌዴሬሽን ማሳለፍና ራሴም ሪከርዱን መስበር ነው የምፈልገው፣ እናሳካዋለን ብዬ አስባለሁ ሲል ነው የተናገረው። በቀጣይ ኢትዮጵያ ቡና ከሲዳማ ቡና ጋር የሚጫወት ይሆናል። ይሄ ጨዋታ ለእኛ ከባድ ነው ሲል ነው አቡበከር ናስር የገለጸው። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሊጠናቀቅ አሁን 3 ጨዋታዎች ይቀራሉ። አቡበከር ናስር ሪከርዱን እንደዚሁ ለመስበርና ለማሻሻል 3 በቂ የሆኑ ጨዋታዎች አሉት። እንደሚሰብርም ነው በርካቶች የሚያምኑት። አቡበከር ናስር አስደናቂ ጊዜን እያሳለፈ ይገኛል። ቦሩሲያ ዶርትመንድ በታሪኩ ለ5ኛ ጊዜ የጀርመን ካፕ አሸናፊ ሆኗል። በጀርመን ካፕ የፍጻሜ ጨዋታ ዶርትመንድ በኤርሊንግ ሃላንድ እና ጀደን ሳንቾ 2-2 ጎሎች ታግዞ አርቢ ሌፕዚግን 4-1 በማሸነፍ ነው የዋንጫ ባለቤት መሆናቸውን ትላንት ያረጋገጡት። በስፓኒሽ ላሊጋ ተጠባቂ ከነበረው ጨዋታ መረጃ እንደዚሁ ሳደርሳችሁ ሪያል ማድሪዶች ድል ቀንቷቸዋል። ትላንትና ሎስ ብላንኮቹ ከሜዳቸው ውጪ ነበረ ግራናዳን 4-1 በማሸነፍ ከመሪው አትሌቲኮ ማድሪድ ጋር ያላቸውን የነጥብ ልዩነት አሁን አጥብበዋል። ካሪም ቤንዜማ በዚህ ሲዝን ድንቅ የሆነ የውድድር ዓመትን ነው እያሳለፈ የሚገኘው። ተጫዋች ወደ ፈረንሳይ ብሔራዊ ቡድን እንዲመለስና በዩሮ ውድድር ላይ ፈረንሳይን እንዲወክል ከፍተኛ ግፊት በዚህ ሰዓት እየተደረገ ነው። ቤንዜማ በውድድር ዓመቱ ያስቆጠራቸውን የግብ መጠን በአጠቃላይ 22 አድርሷል። ትላንት አንድ ጎል ማስቆጠሩ ይታወሳል። ውጤቱን ተከትሎ እንግዲህ ሪያል ማድሪድ ከመሪው አትሌቲኮ ጋር የሁለት ነጥብ ርቀት ብቻ ነው ያለው፣ ሁለተኛ ደረጃ ላይ ተቀምጧል ማለት ነው። ስለዚህ ቀሪ 2 የላሊጋ ጨዋታዎች እጅግ በጣም ተጠባቂ ናቸው። ሆኖም ግን አትሌቲኮ ማድሪድ የዋንጫውን ድል በራሱ የሚወስን ነው የሚሆነው። በእንግሊዝ ፕሪሚየር ሊግ ትላንት ተደርጎ በነበረው ጨዋታ ኦልድ ትራፎርድ ላይ ሊቨርፑሎች ማንቸስተር ዩናይትድን 4-2 በሆነ ውጤት አሸንፈዋል። የዩናይትድ ቋሚ 11 ተሰላፊዎችን ነበረ የተጠቀመው በሌስተር ሲቲ ጨዋታ ላይ።
ላይ እንደዚሁ በርካታ የቤንች ተጫዋቾችን መጠቀሙ ይታወሳል። በትላንትናው ጨዋታ ላይ ግን ኦሊ ጉናር ሶልሻየር ትኩረት ሰጥቶ የዋናው ቡድን ተጫዋቾችን አሰልፏል። ሆኖም ከመሸነፍ በሜዳው አልዳነም። ዩናይትድ ላይ ትላንት ከተቆጠሩ ጎሎች መካከል ሁለቱ በሴት ፒስ የተገኙ ወይም በቆመ ኳስ የተቆጠሩ ነበሩ። በተለይ የሃሪ ማጉየር ከቡድኑ በጉዳት አለመኖር ከፍተኛ የሆነ ለዩናይትድ የተከላካይ መስመር ችግር አስሩኑ የኋላ ደጀን እንደነበረ እስካሁን ድረስ ደጋፊዎች አምኖ ማረጋገጫ ያልሰጡት አይነት ተጫዋች ነበር። እስካሁን በዩናይትድ ባደረገው ጨዋታ አንድም ሳይጎዳ የቡድኑን የኋላ መስመር በመምራት የሚታወቅ ነበር ሃሪ ማጉየር። ትላንት አለመኖር ግን የእርሱ አለመኖር በርካታ የዩናይትድ ደጋፊዎች እንዲሰማቸውና ለተጫዋቹ ክሬዲት እንዲሰጡ ነው ያደረጋቸው። ያለ እርሱ የዩናይትድ የተከላካይ መስመር ከፍተኛ ችግር እንዳለበት በተለይ ከቆሙ ኳሶች ነው ትላንት በደንብ መታዘብ የተቻለው። ከውጤቱ ይልቅ ትላንትና አስገራሚና አነጋጋሪ የነበረው ሁኔታ የዩናይትድ ደጋፊዎች እንቅስቃሴ ነበር። እንደምታውቁት ከጨዋታው በፊት በሺዎች የሚቆጠሩ የዩናይትድ ደጋፊዎች ይህንንም ጨዋታ እንዲሁ ለማደናቀፍ እና በግሌዘር ቤተሰቦች ላይ ያላቸውን ተቃውሞ በይፋ ለማሰማት ኦልድ ትራፎርድ አካባቢ ደርሰው ነበረ። አንድ የፌስቡክ እንደዚሁ ጓደኛ የለጠፈውን ፖስት አይቼ ነበር በይፋ የዩናይትድ ደጋፊዎች ትላንትና ሸዋሸዋ ተሰርተዋል ሲል ነበር የፖስተው። ይሄን ያለበት ምክንያት አለው። የዩናይትድ ደጋፊዎች እንደተለመደው ልክ እንደባለፈው ሁሉ ጨዋታው እንዳይደረግ በግሌዘር ቤተሰቦች ላይ ተጽዕኖ ለማሳደር እና እንደዚሁ ሽፋን ለማግኘት ሲሉ በሚዲያው አስበው ተዘጋጅተው ነበረ ለዚህ ጨዋታ። እነኚህ ነውጠኛ የዩናይትድ ደጋፊዎች ምንድነው ያደረጉት? የተወሰኑት ኦልድ ትራፎርድ አካባቢ ተሰብስበው ዝማሬ እያሰሙ ነበረ። አሁን የግሌዘር ቤተሰቦች ክለባችንን ለቀው ይውጡልን ሲሉ ተናገሩ። እንዲሁም በርካታ ፖሊሶች ነበሩ በዙሪያቸው። ዛሬም ቢሆን ኦልድ ትራፎርድን ጥሰን እንገባለን እያሉ ሲዘምሩ ነበር አስቀድመው ከጨዋታው በፊት የዩናይትድ ደጋፊዎች። ልብ ያላሉት ነገር ግን ምንድነው? የዩናይትድ አስተዳደርና በአጠቃላይ ኤፍኤው አስቀድመው ይህ እንደሚከሰት ያውቁ ስለነበረ ከፍተኛ ዝግጅትና ጥንቃቄ አድርገዋል። ከባለፈው ተቃውሞ ትምህርት በመውሰድ ማለት ነው። ምንድነው የሆነው? የዩናይትድ ተጫዋቾች አስቀድመው ወደ ኦልድ ትራፎርድ እንዲመጡ የተደረገው ከጨዋታው 7-6 ሰዓታት ቀደም ብሎ ነው እና እነኚህ ተጫዋቾች ወደ ኦልድ ትራፎርድ ሲመጡ ደግሞ በግል መኪኖቻቸው ነው የመጡት። በይፋ ሎሪ ሆቴል አላረፉም፣ በቀጥታም ከዛ ሆቴል አልተነሱም። በግል መኪኖቻቸው ጨዋታው ከመደረጉ አስቀድሞ ከሰባት ሰዓት በፊት ከዚህ በፊት የሚመጡት ቢያንስ ጨዋታው ሊደረግ 2 ሰዓት ሲቀረው ነው የሚመጡት ነው። እንግዲህ ብዙ ጊዜ የተለመደው እንደዛ ነው። አሁን ግን ለሰባት ሰዓት ያህል በኦልድ ትራፎርድ አስቀድመው ነው የገቡት። እዛም ከገቡ በኋላ የዩናይትድ ሰዎች ለተጫዋቾቹ ልዩ የማረፊያ ቦታ እንዳዘጋጁ ኦልድ ትራፎርድ ላይ ማለት ነው። ከዚህ በፊት በነበረው ተቃውሞ ዩናይትድ ደጋፊዎች መልበሻ ክፍል ሁሉ እንደገቡ የተወሰኑት የሚታወስ ነው። አሁን ያ እንዳይከሰት በሚል የተለየ ማረፊያ ቦታ እንዳዘጋጁላቸው ነው ለዩናይትድ ተጫዋቾች የተገለጸው። ረዥም ሰዓት ስለሚያሳልፉ ለሰባት ሰዓታት ያህል ተጫዋቾቹ የሚደክማቸውም ከሆነ እንዲተኙ የመኝታ ቦታን ጨምሮ የተለያዩ ራሳቸው ጨዋታው እስኪጀመር ድረስ ራሳቸውን ዘና የሚያደርጉበትን ሁኔታዎች አመቻችተው ነው የጠበቁት። እንደዚህ ነበር የዩናይትድ ደጋፊዎችን ሸወዷቸው የተባለው። የዩናይትድ ደጋፊዎች በኋላ ላይ ምንድን ነው ያደረጉት? የሊቨርፑል ተጫዋቾች የሚመጡበት እንግዲህ የታወቀ መኪና አለ፣ ይሄ ቀይ መኪና እንደምታዩት። ያን መኪና ወደ ኦልድ ትራፎርድ ሲመጣ መኪናው እንዳይገባ በሚል በመንገድ ላይ ይጠብቁታል ማለት ነው መኪናውን። ከዛም በተወሰኑ መኪናዎች መንገዱን ያጥሩበታል፣ የሊቨርፑልን ይፋዊ ባስ ማለት ነው። እዚህ ጋር የተሸወዱት ነገር የዩናይትድ ደጋፊዎች ምንድን ነው? ይህ እውቅ የሆነው የሊቨርፑል ተጫዋቾች ማመላለሻ መኪና ቢሆኑም ግን መኪናው ውስጥ የተወሰኑ የአሰልጣኝ ቡድን አባላት ብቻ ነበሩ። የሊቨርፑል ተጫዋቾች በሌላ መኪና ነው የተባለው። በሌላ መኪና ቀድሞ ወደ ኦልድ ትራፎርድ የተቃራኒ ቡድን ተጫዋቾች ይገቡበት ከነበረው ዋናው በር ላይ በርካታ ደጋፊዎች ስለነበሩ በሌላ በማይታወቅ አንድ በር ነው ወደ ኦልድ ትራፎርድ በሌላ መኪና የሊቨርፑል ተጫዋቾች እንዲገቡ የተደረገው። በጥቁር መኪና ነው ተብሏል። አስቀድመው ገብተዋል ማለት ነው። ዩናይትድ ደጋፊዎች ግን እነርሱ በተለምዶ በሚያውቁት በር ይገባሉ ብለው ሲጠብቁ ነበር። ከዛ ባለፈም እንደዚሁ ቅድም እንደነገርኳችሁ ችን እውቅ የሆነች የሊቨርፑል ማመላለሻ መኪና መንገድ በመዝጋት ያስቆማሉ። መኪናው ከቆመ በኋላ ደግሞ ያደረጉት ነገር ጎማውን ማስተንፈስ ነው። ይሄን ሁሉ ሲያደርጉ እንግዲህ መንገድ ላይ ብዙም ፖሊስ የለም ነበር። በኋላ ላይ በርከት ያሉ ፖሊሶች
ተጠሩና ከቦታው ላይ እነኛ ለመኪኖች ገሸሽ በማድረግ እና ጎማውንም እንደዚሁ በማስተካከል መኪናው ወደ ኦልድ ትራፎርድ እንዲመጣ ተደረገ። ግን ውስጡ ያሉት እንደነገርኳችሁ ኢቨን አሰልጣኙ የለም ነበረ። በአጠቃላይ የአንድ አንድ የሊቨርፑል ስታፍ አባላት እንጂ የሊቨርፑል ተጫዋቾች አስቀድመው በሌላ በር ነበር በኦልድ ትራፎርድ ገብተው የተገኙት። እንግዲህ በእንደዚህ ያለ ባለቀውስ ነው ጨዋታው እንዳይካሄድ ለማስተጓጎል የዩናይትድ ደጋፊዎች ዝግጅት አድርገው የነበረው። ነገር ግን በቂ የሆነ ዝግጅት ተደርጎ ስለነበር አስቀድመው ዩናይትድ ደጋፊዎችን ለመሸወድ የዩናይትድ ደጋፊዎች ትላንት በእርግጥም ሸዋሸዋ ተሰሩ ተብሎ ትንሽ ያስገረመ ስለሆነ ነው ወደ እናንተ ያደረስኳችሁ። በጨዋታው ላይ በአጠቃላይ እንደምታዩት በኦልድ ትራፎርድ መግቢያ በር ላይ አንዳንድ ደጋፊዎች አሁንም ቢሆን ጥሰው ሊገቡ ይችላሉ በሚል ከፍተኛ ስጋት ስለነበረ በሄሊኮፕተር ሳይቀር ነበረ ጨዋታው ታግዞ ከላይ እንደዚሁ በቁጥጥር ሲደረግበት የነበረው። እንደዚሁም ምስሉ ላይ እንደምታዩት ሶስት አይነት በር አለ። ሶስት ከበሩ ውጪ ኦልድ ትራፎርድ መግቢያው ውጪ ማለት ነው። ሶስት አይነት ምንድን ነው ግንብ ማለት ትችላላችሁ። ሁለቱ ግንቦች እንደምታዩት የሽቦ አጥር ነበሩ አስቀድመው የተሰሩ። አንዱ ትልቁ ግንብ ግን እንደምታዩት እዚሁ በኮንክሪት የተሰራ ግንብ ነው ማለት ነው። ሶስት ግንብ ከዛ ላይ እያንዳንዱ ግንብ ላይ ደግሞ ፖሊሶች እንደምታዩት በብዙ መቶዎች የሚቆጠሩ ፖሊሶች አጥሩን ይዘው ነበረ። እንግዲህ በእንደዚህ አይነት ጭንቀትና በእንደዚህ አይነት ድባብ ነበረ ጨዋታው ትላንት እንዲደረግ የሆነው። ያም ሆኖ ግን ዩናይትዶች ጨዋታውን ተሸንፈውታል ማለት ነው። ኦልድ ትራፎርድ ትላንት የሚመስለው ልክ እስር ቤት ነው ብሏል የቀድሞ የክለቡ ተጫዋች ጋሪ ኔቭል። የእግር ኳስ ስቴዲየም ሳይሆን የሚመስለው ባለው የፖሊስ ብዛት፣ ባለው ጥበቃ፣ የፖሊሱ ብዛት፣ የመኪናው የፖሊስ መኪናው ብዛት፣ እንዲሁም የፈረሰኛ ፖሊስ ብዛት ስታየው በደንብ እስር ቤት ነው እንጂ የሚመስለው እግር ኳስ መጫወቻ ሜዳ አይመስልም። ከዚህ በኋላ የግሌዘር ቤተሰቦች ክለቡን ለመሸጥ ካላሰቡ ይገርመኛል። ይሄ ትልቅ ለነሱ ትልቅ ሀፍረት ነው የትላንቱ ክስተት ሲል ነው እንግዲህ ጋሪ ኔቭል የጠቀሰው። የዩናይትድ ደጋፊዎች አሁንም ይሄን ተቃውሟቸውን ወደፊት የሚተው አይመስልም ግሌዘር ቤተሰቦች ክለቡን ለቀው እስካልወጡ ድረስ። ጨዋታው ላይ የታየው ሌላው አስገራሚ ነገር የሊቨርፑል ጉዳይ ነው። ሊቨርፑል ታውቃላችሁ፣ የርገን ክሎፕ ጨዋታውን ሲጀምሩ ሰይዶ ማኔን አስቀምጠውት ነበር እየጀመሩት። ከእርሱ ይልቅ የርገን ክሎፕ የመረጡት ዲያጎ ጆታን ነበር አቋሚ አድርገው ያሰለፉት። በኋላ ላይ ተቀይሮ ገብተዋል። በእርግጥ ሰይዶ ማኔ ልክ ጨዋታው ከተጠናቀቀ በኋላ ግን የርገን ክሎፕ ሰይዶ ማኔን ሊጨብጡት ሲመጡ ሰይዶ ማኔ አልጨብጥም ብሏቸው የርገን ክሎፕን መሄዱ በበርካቶች እያስተቸው ነው የሚገኙ። አብዛኞቹ የሊቨርፑል ደጋፊዎች ሰይዶ ማኔ አመቱ ሙሉ ጥሩ እንዳልሆነ ይታወቃል፣ እንዴት አሰልጣኙ ሊጨብጡት ሲመጡ እንዴት ኢግኖር ያደርጋቸዋል ወይም እንዴት በእንደዚህ አይነት መልኩ ሪያክት ያደርጋል በሚል በርካታ የሊቨርፑል ደጋፊዎች ሰይዶ ማኔ ላይ እንዲሁ ቁጣቸውን እየገለጹ ነው የሚገኙት፣ በተጫዋቹ ባህሪ ላይ ማለት ነው። ሊቨርፑሎች የትላንቱን ውጤት በጣም ይፈልጉት ነበር። በተለይ የቶፕ ፎር ውስጥ ገብቶ ለማጠናቀቅ ያላቸውን ተስፋ ለማለምለም ሲሉ ማለት ነው በጣም የተደሰቱት። ውጤቱን ተከትሎ ሊቨርፑሎች አሁን ወደ አምስት ከፍ ብለዋል በደረጃ ሰንጠረዡ። ቶፕ ፎር ውስጥ ገብተው ለመጨረስም እንዲሁ ጥሩ ተስፋ ይዘው ወጥተዋል። ከሶስተኛው ሌስተር ሲቲ አሁን በስድስት ነጥብ ነው የሚርቁት። ከአራተኛው ቼልሲ ደግሞ በአራት ነጥብ እንደዚሁ ርቀው ይገኛሉ። ቀሪ ግን አንድ ጨዋታ አላቸው ማለት ነው። ሊቨርፑሎች ይሄን ጨዋታ የሚያሸንፉ ከሆነ ከቼልሲ በአንድ ነው የሚርቁት፣ ከሌስተር ሲቲ ደግሞ በሶስት ነው የሚርቁት። አሁን በአጠቃላይ 36 ጨዋታ ተደርጓል። ሁለት ቀሪ ጨዋታ ስላለ የመጨረሻዎቹ ሁለት ጨዋታዎች ላይ ቶፕ ፎር ውስጥ ገብተው ለማጠናቀቅ እድላቸውን ይሞክራሉ ማለት ነው። አጫጭር የዝውውር ዜናዎቼ በሮበርት ሎቫንዶቭስኪ ዜና ልጀምርላችሁ። ሎቫንዶቭስኪ እንደሚታወቀው ቀሪ የሁለት ዓመት ኮንትራት ብቻ ነው ያለው በባየር ሙኒክ ቤት። ተጫዋቹ አዲስ ኮንትራት ስላልቀረበለት ምናልባት በክረምት ላይ ሊለቃል ሙኒክን፣ ቼልሲ አሊያም ሲቲ ይቀላቀላል በሚል ሲወራ ቆይቶ ነበረ። ነገር ግን ትላንትና የባየር ሙኒኮ ፕሬዚዳንት ካርል ሄንዝ ሩሚንጌ እንዲህ ሲሉ አስተያየታቸውን ለቢልድ ሰጥተዋል። በእርግጥም ሮበርት ሎቫንዶቭስኪ በክለብ
ክለባችን ይቆያል ሲሉ ነው የተናገሩት። የትኛው ክለብ ነው በአመት 60 ጎሎችን እንደዚሁ የሚያስቆጥርለትን አጥቂ ለሽያጭ የሚያቀርበው? ይሄን በፍጹም አናረጋውም ብለዋል። ስለዚህ ሎቫንዶቭስኪን እንዲሁ እንድንሸጠው ወኪሉ ጥያቄ ለኛም ቢሆን አላቀረበልንም፣ ተጫዋቹ እንደሚለቅ አልጠየቀንም ብለዋል ካርል ሄንዝ ረሚንጌ። ስለዚህ እንደርሳቸው ገለጻ ከሆነ ሎቫንዶቭስኪ አሁንም በባየር ሙኒክ በቀጣይ ሲዝን የሚቀጥል ነው የሚሆነው። በርካታ ሚዲያዎች ትላንት ባወጡት መረጃ መሰረት ሰርጆ አጉዌሮ ወደ ባርሴሎና የሚያደርገውን ዝውውር ተስማምቶ ጨርሷል። የተጫዋቹ የባርሴሎና ዝውውር ከሻምፒዮንስ ሊጉ ፍጻሜ በኋላ ይፋ ይደረጋል ተብሎ ነው እንግዲህ እየተጠበቀ የሚገኘው። ኤሪክ ጋርሲያም በተመሳሳይ ባርሴሎናን ለመቀላቀል ከሲቲ መስማማቱ ይታወቃል። የሱም ዝውውር ይፋ የሚሆነው ከሲቲና ቼልሲ ሻምፒዮንስ ሊግ ጨዋታ ፍጻሜ በኋላ እንደሆነ ነው የተገለጸው። የአጉዌሮም ሁኔታ እንደዚህ ነው፣ ተመሳሳይ ነው ተብሏል። ሰርጆ አጉዌሮ በሶስት የተለያዩ ክለቦች ጥያቄ ቀርቦለት ነበረ ሲል ፋብሪሲዮ ሮማኖ ገልጿል። ሆኖም አጉዌሮ ብቸኛው ፍላጎቱ ለባርሴሎና እና ለሊዮኔል ሜሲ አብሮት መጫወት ስለሆነ የባርሳን ጥያቄ እንደዚሁ ተቀብሎ የሶስቱን ጠያቂ ክለቦች እንደዚሁ ውድቅ ማድረጉን ነው ጥያቄያቸውን የተገለጸው። በባርሴሎና ቤት እስከ 2023 ድረስ የሚያቆየውን ኮንትራት ይፈርማል ተብሏል። ተጫዋቹ ምን ያህል ባርሳ እንደፈለገ እንግዲህ የምታውቁት፣ ሲቲ ቤት ያገኘ የነበረውን በአመት 10 ሚሊዮን ዩሮ የሚጠጋ ደሞዝ ቀንሶ ነው ለባርሴሎና ለመጫወት ተስማማ የተባለው። በትላንት ዜናችን እንዳደረስናችሁ ወሳኝ የሆነ ስብሰባ ያደርጋሉ ብለን ነበር። የባርሴሎናው ፕሬዚዳንት ዮሃን ላፖርታ እና አሰልጣኙ ሮናልድ ኪዩማን ከስብሰባቸው በኋላ እንደዚህ የሚል መረጃ ወጥቷል። እንግዲህ ውጤቱ ነው በሚል ሮናልድ ኪዩማን እና ፕሬዚዳንቱ ዮሃን ላፖርታ ለአንድ ሰዓት ከ30 ያህል ነው በባርሴሎና በሚገኝ እውቅ ሬስቶራንት ውስጥ ስብሰባ አደረጉ የተባለው። ከስብሰባ በኋላ የሚከተሉትን አስተያየቶች ሰጥተዋል። ፕሬዚዳንቱ ላፖርታ እንዲህ ነው ያሉት፣ ስብሰባው ጥሩ ነበረ ብለዋል። ጥሩ የሆነ የምሳም ግብዣ ነበር ያደረግነው ከአሰልጣኛችን ጋር በሚል ነው እንግዲህ ፕሬዚዳንት ላፖርታ የገለጹት። ሮናልድ ኪዩማን በበኩላቸው ስብሰባው በጣም ጥሩ የሆነ አትሞስፌር ነበረው የሚል ምላሽ ሰጥቷል። በምን ጉዳይ ላይ እንደተወያዩ እና ከምን አይነት ውሳኔ ላይ እንደደረሱ ግን ሁለቱ ግለሰቦች ያሉት ምንም ነገር የለም። በኋላ ላይ ሙንዶ ዲፖርቲቮ የተባለው የስፔን ጋዜጣ እንዲህ ሲል በፊት ገጹ ላይ እንደምታዩት ሪቮሉሽን የሚል ርዕስ ሰጥቶ ነው መረጃውን ይዞ የወጣው። እንግዲህ ሪቮሉሽን ማለት ስር ነቀል ለውጥ ማለት ነው። ባርሴሎና ቤት በቀጣይ ክረምት ላይ ከፍተኛ የሆነ ለውጥ ሊኖር እንደሚችል ነው ሙንዶ ዲፖርቲቮ ከስብሰባ በኋላ አገኘሁት ያለውን መረጃ ይዞ የወጣው። ባርሴሎናዎች በቀጣይ ክረምት የዝውውር መስኮት ላይ ቢያንስ 14 ተጫዋቾችን እንደዚሁ ሊሸጡ እንደሚችሉ እና 14 የዝውውር ኦፕሬሽኖችን ሊያደርጉ እንደሚችሉ ነው ጋዜጣው የገለጸው። ባርሳን ይለቃሉ ከተባሉ ተጫዋቾች መካከል በተለይ ኩቲንሆ፣ ኡምቲቲ፣ ፒጃኒች፣ ብሬስ ዋይት ጁኒየር፣ ኔቶ፣ ማቲያስ እና ሌሎችም በርካታ ትልልቅ ስም ያላቸው ተጫዋቾች ባርሴሎና ሊለቁ እንደሚችሉ ነው እንግዲህ ጋዜጣው የዘገበው። በተለይ በላፖርታ በዩስቴና በኮማን መካከል የተደረገው የትላንትናው የሬስቶራንቱ ስብሰባ በአጠቃላይ የባርሴሎና የአጨዋወት ስታይል ከዚህ በኋላ ኦፌንሲቭ መሆን እንዳለበት፣ ባርሴሎና በማጥቃት መጫወት እንዳለበት ተነጋግረው ተማምነዋል። ለሮናልድ ኪዩማንም እንደዚሁ ማሳሰቢያ ሰጥቷል። ባርሴሎና በማጥቃት ስታይል እንዲጫወት ለኩማን ነገሩት ነው የተባለው። ፕሬዚዳንቱ ዮሃን ላፖርታ ከኩማን ጋር ሌላው አወሩ የተባለው ነገር በቀጣይ ሲዝንም ሮናልድ ኪዩማን የክለባቸው አሰልጣኝ ሆኖ እንዲቀጥል እንደሚፈልጉ፣ ነገር ግን ያጫወቱን ስታይል መቀየር እንዳለበት እንደነገሩት ነው የተገለጸው። የባርሴሎና ቀጣይ ሲዝን እቅዶች ላይም እንደዚሁ የክረምት የዝውውር መስኮት እቅዳቸውንም በግልጽ አውርተውበታል ተብሏል። ሮናልድ ኪዩማን በተለይ ሰርጆ አጉዌሮ ወደ ባርሴሎና መስማማቱን አምነው ወደው ተቀብለውታል ነው ከስብሰባ በኋላ የተባለው። ሆኖም ግን ሜምፊስ ዲፓይ እንዲመጣላቸው አሁንም ላፖርታን ትላንትና ጠይቀዋል ተብሏል። አንዳንድ የባርሴሎና ቦርድ አባላት ዲፓይ ላይ እምነት የላቸውም፣ ተጫዋቹ እንዲመጣ አይፈልጉም ነው የተባለው።
ቤንጃሚን ሜንዲ ሳይጠብቅ ቼልሲን ሊቀላቀል ይችላል ለሚል መረጃ ትላንት ማንቸስተር ኢቪኒንግ ኒውስ ጋዜጣ ዜና ይዞቷል። ይህ የማንቸስተር ከተማ መቀመጫውን ያደረገው ማንቸስተር ኢቪኒንግ ኒውስ እንዳለው ከሆነ የ6 አመቱ ፈረንሳዊ የማንቸስተር ሲቲ ተከላካይ በቼልሲ የዘወረ ራዳር ውስጥ ገብቷል ተብሏል። በተለይ ቼልሲዎች በግራ ተመላላሽ ቦታ ላይ ተጫዋች ማስፈረም ይፈልጋሉ። ስለዚህ በግዢ ዝርዝራቸው ውስጥ ቤንጃሚን ሜንዲን ማካተታቸው ነው የተነገረው። ማንቸስተር ዩናይትዶች በበኩላቸው ክርስቲያን ሮሜሮን በክረምት የዘወር መስኮት ላይ ለማስፈረም ፍላጎት እንዳላቸው በይፋ ገልጿል ነው የተባለው። ስካይ ስፖርት ነው ይሄን መረጃ ያወጣው። ተከላካዩን ከጁቬንትስ በውሰት ሲያስፈርሙት ውላቸው ላይ አትላንታዎች የውሰት ሁሉ ሲያበቃ በ25 ሚሊዮን ዩሮ ዋጋ በቋሚነት ከጁቬንትስ እንዲገዙት የሚያስገድድ አንቀጽ ተካቶ ነበር ውሉ ላይ። አሁን ግን ባላቸው የገንዘብ ችግር ምክንያት ክለቡ ይህንን ሂሳብ መሸፈን ስለማይችል ማንቸስተር ዩናይትዶች በተለይ ፍላጎት ማሳየታቸው አነቃቅቷቸዋል ተብሏል። ተጫዋቹ ዝውውር እስከ 40 ሚሊዮን ዩሮ የዝውውር ዋጋ በተለይ ዩናይትዶች የሚያቀርቡላቸው ከሆነ አትላንታዎች ቀድመው በቅድመ ስምምነት ከጁቬንትስ ጋር በደረሱት መሰረት ተጫዋቹን በ25 ሚሊዮን ዩሮ መልሶ የመግዛት አማራጫቸውን ተጠቅመው ከገዙት በኋላ ለዩናይትድ መልሰው አትርፈው ለመሸጥ አሁን እያሰቡበት እንደሚገኝ ነው ስካይ ስፖርት ጋዜጣ መረጃውን ያወጣው። በሌላ የዩናይትድ ዜና እንግዲህ የተከላካይ መስመር ተጫዋች እንደሚፈልጉ ይታወቃል። በተለይ ለሃሪ ማጉየር አጣማሪ የሚሆን ከአምና የዝውውር መስኮት ጀምሮ ነው ዩናይትዶች ሲፈልጉ የቆዩት። አሁን በራዳራቸው ውስጥ ያስገቡት ከክርስቲያን ሮሜሮ በተጨማሪ እንደዚሁ የሊሉን መሀል ተከላካይ ስቲቨን ቦትማን እንደዚሁ ዩናይትዶች ይፈልጋሉ ተብሏል። የሲቪያው ጁሊያስ ኮንዴም ሌላኛው የዩናይትድ የተከላካይ መስመር አማራጭ እንደሆኑ ነው ስካይ ስፖርት የዘገበው። አርሰናል ዜና ፉትቦል ለንደንን ጋዜጣ ታቃላችሁ መቀመጫው ለንደን ያረገና ለአርሰናል ቅርብ የተባለ የእግር ኳስ ጋዜጣ ነው። በርካታ መረጃዎችን አርሰናልን የተመለከተ የሚያወጣ ነው። ትላንት በሰፊው መረጃ አውጥቷል ይህ ጋዜጣ። በተለይ ማርቲን ኦዲጋርድ ለቅርብ ጓደኞቹ ነገራቸው እንዳለው ከሆነ ጋዜጣው በአርሰናል መቆየት ይፈልጋል ብሏል። የሚካኤል አርቴታ ፕሮጀክት አሳምኖታል ወይም ወዶታል። እናም በክለቡ ሪያል ማድሪድ በላይ ዋጋ እንደተሰጠው በአርሰናል ቤት ተጫዋቹ ያስባል። ስለዚህ በአርሰናል መቆየት ይፈልጋል ሲል ጋዜጣው አትቷል። እንደሚታወቀው ማርቲን ኦዲጋርድ ዜግነቱ ኖርዌያዊ ነው። እንደዚሁም ሳንደርበርግን ታውቃላችሁ። በቅርቡ ስሙ ከአርሰናል ዝውውር ጋር የተያያዘ ተጫዋች ነው። እሱም ኖርዌያዊ ዜግነት አለው። ልክ እንደ ቦሩሲያ ዶርትመንዱ ኤርሊንግ ብራውት ሃላንድ ሁሉ እነዚህ ሶስት ተጫዋቾች ዜግነታቸው ኖርዌያዊ በመሆኑ በተለይ በብሔራዊ ቡድናቸው እጅግ በጣም ቅርብ የሚባሉ ጓደኛ ማቾች ናቸው። ሆነ እነኚህ ተጫዋቾችና የተወሰኑ ተጫዋቾች በስናፕቻት ላይ ግሩፕ አላቸው ተብሏል። ፕራይቬት የሆነ ግሩፕ ነው፣ እነርሱ ብቻ የሚሳተፉበትና እነርሱ የሚያወሩበት የጓደኛሞች ግሩፕ ማለት ነው። ፕራይቬት የሆነ የጓደኛሞች ግሩፕ። እዚህ ስናፕቻት ግሩፕ ላይ እንግዲህ ተጫዋቾቹ የተለያዩ ሀሳባቸውን ይለዋወጣሉ ተብሏል። ስለ ስሜቶቻቸው፣ ስለ ቀጣይ ክለባቸውና በተለያዩ ጉዳዮች ላይ እንደሚያወሩ ግላዊ የሆኑ ወሬዎች ላይ እንደዚሁ ይነጋገራሉ ተብሏል። በዚህ ግላዊ ወሬያቸው ላይ በተለይ ሳንደርበርግ ወደ አርሰናል መሄድ እንደሚፈልግ ለአንዳንድ የቡድኑ ተጫዋቾች ገልጿል ወይም ተናግሯል ነው የተባለው። በቀጣይ ክረምት የዝውውር መስኮት ላይ ለአርሰናል የአማካይ ክፍል እንደዚሁ አርሰናሎች ከሚፈልጉት ተጫዋቾች መካከል ሳንደርበርግ አንዱ መሆኑ ይታወቃል። ስለዚህ በተለይ ከማርቲን ኦዲጋርድ ጋር ተጫዋቹ ካለው ቅርብ የሆነ ግንኙነት አንጻር ተጫዋቹ ወደ አርሰናል መዛወር እንደሚፈልግና በአርሰናል መጫወት እንደሚፈልግ በርካታ መረጃዎች ወጥተዋል። ሆኖም ግን ማርቲን ኦዲጋርድ በውሰት እንደመጣ ይታወቃል። ከሪያል ማድሪድ ልክ ይሄ ሲዘን እንደተጠናቀቀ ወደ ሪያል ማድሪድ የመመለስ ኃላፊነት አለበት። ሆኖም አርሰናሎች ቀዳሚ የሚፈልጉት ነገር ኦዲጋርድን በቋሚ ዝውውር ማስፈረም ነው። ነገር ግን እሱን የማስፈረሙ እንቅስቃሴ የማይሳካላቸው ከሆነ ግን አርሰናሎች ሌሎች አማራጮችን የሚያዩ ይሆናል። ስለዚህ ሳንደርበርግ አንዱ ነው። ማርቲን ኦዲጋርድ የማይፈርም ከሆነ በእርሱ ምትክ ሊያስፈርሙት ከሚፈልጉት ተጫዋች መካከል አንደኛው እርሱ ነው። እንደ ፉትቦል ለንደን ጋዜጣ ዘገባ
ከሆነ ሳንደርበርግ አሁንም ቢሆን አርሰናልን መቀላቀል ይፈልጋል። ነገር ግን የርሱ አርሰናል ዘወር ሙሉ ለሙሉ የሚወሰነው በማርቲን ኦዲጋርድ ቆይታ ነው። ማርቲን ኦዲጋርድ የሚመለስ ከሆነ እና በቋሚነት ማይፈርም ከሆነ ወደ አርሰናል የመምጣት እድሉ ሰፊ እንደሆነ ነው የተገለጸው። በሌላ አርሰናል ዜና እንደዚሁ አሌክሳንደር ላካዜቴ አንድ አመት ውል በአርሰናል ሰዎች ሊቀርብለት እንደሆነ ተገልጿል። እንደሚታወቀው ላካዜቴ አሁን የሚቀረው የአርሰናል ኮንትራት እጅግ በጣም አጭር ጊዜ ነው። አርሰናሎች እርሱን እንደዚሁ ለአንድ አመት በተጨማሪ ኮንትራት በማስፈረም ሊያቆዩት እያሰቡ እንዳለ ነው የተገለጸው። ምክንያቱም ተጫዋቹ በተለይ በበርካታ ክለቦች ይፈልጋል። በስፔን እንዲሁም በፈረንሳይና ጣሊያን ያሉ ክለቦች ይፈልጉታል። አርሰናሎች ግን አንድ አመት ኮንትራት ሰጥተው እሱን ለማቆየት ጥረት እያደረጉ ስለመሆናቸው ነው የተገለጸው። የመጨረሻ ዜናዬ የፔፕ ጋርዲዮላን አስተያየት ይመለከታል። ኬቨን ዲብሪየንን የተመለከተ አስተያየት ሰጥተዋል። ተጫዋቹ በተለይ በጉዳት የተነሳ ባለፉት ጨዋታዎች ላይ ቡድኑን ማገልገል አልቻለም። ቀጣይ ደግሞ ሻምፒዮንስ ሊግ ተጠባቂ የፍጻሜ ጨዋታ አለ። እዛ ጨዋታ ላይ ስለመድረስ አለመድረሱ ተጠይቀው እንደዚህ ብለዋል። አሁንም ተጫዋቹ ጉዳት ላይ ነው የሚገኘው፣ ነገር ግን ከባለፈው ጊዜያት የተሻለ በማገገም ላይ ይገኛል። ወደ ልምምድ መቼ እንደሚመጣ እስቲ ማየት አለብን፣ ከቡድኑ ጋር መቼ እንደሚመለስ አብረን እንይ ነው ያለው ፔፕ ጋርዲዮላ። ይሄ ተጫዋች 100% ዝግጁ ሲሆን ለጨዋታ በፊዚካሊ ብቻ ሳይሆን በሜንታሊም እንደዚሁ ዝግጁ የሚሆን ከሆነ ምናልባት የፋይናሉ የሻምፒዮንስ ሊግ ጨዋታ ላይ ልጠቀመው እችላለሁ፣ ላሰልፈው እችላለሁ ሲል ነው የተናገረው። ስለዚህ ከዛ በፊት ግን እኛ ቢያንስ 3 ጨዋታዎችን እንጫወታለን። በነኛ ጊዜያት ውስጥ ምናልባት እሱ ከጉዳቱ አገግሞ ሊመለስ ይችላል። የፋይናሉ ጨዋታ ላይም እንደዚሁ የሚደርስ ከሆነ እጠቀመዋለሁ፣ አሁን ግን ለጊዜው ጉዳት ላይ ነው ሲል ነው እንግዲህ አሁንም ዲብሪየን እንዳላገገመ ፔፕ ጋርዲዮላ አስተያየቱን የሰጠው። እንግዲህ ውድ አድማጮች በተለይ ስለ ዲብሪየንን የተመለከተ አስገራሚ የእግር ኳስ ታሪኩን ማታ አመሻሽ ላይ እለቅላችኋለሁ። ከዚህ በፊት የንጎሎ ካንቴን እንዲሁ በጠየቃችሁ መሰረት ለቅቄላችኋለሁ። እንደወደዳችሁት እርግጠኛ ነኝ። እስካሁን ከ5000 በላይ አድማጮቼ ነው ታሪኩን የተከታተላችሁት፣ አሁንም እየተመለከታችሁ ትገኛላችሁ። በቀጣይ ደግሞ ይበልጥ ትወዱታላችሁ እርግጠኛ ነኝ። የዲብሪየንን ታሪክ የማቀርብላችሁ ነው የሚሆነው። ማታ ላይ ተመልሳችሁ ተከታተሉኝ። ለዛሬ የነበረኝ ፕሮግራም ዜናዎች ይህን ይመስላሉ። ነገ በተለያየ ዜና እስከማገኛችሁ በያላችሁበት ሰላም ሁኑልኝ። ባባይ